ሄሎ ጤና ይስጥልኝ፣ እንዴት ናችሁ? ብርሃን እባላለሁ። ካሜራማኑ ምንቴ ይባላል፣ ረዳት ቴክኒሽያን። ዛሬ ለየት ያለ ነገር ነው ይዘንላችሁ የመጣ ነው። ቶነር፣ የማንኛውም ኦልሞስት የአብዛኞቹ ቶነሮች አሞላል ነው ማሳያችሁ። እንደምታዩት 85A ካርቲሌጅ ይዣለሁ። መጀመሪያ እዚች ጋር በጥርሱ በኩል ያለችውን ብሎን ነው የምንፈታው። እዛን ነቅነቅ ስናረጋ ትወጣለች። ከዛን ሁለት ቦታ ይለያየልናል ማለት ነው። ድራሙና ቀለም ቤቱ ሁለት ቦታ ይለያየልናል። በመጀመሪያ የምናረገው ማጽዳት ነው። ኦፒሲያችንን እናወጣና በንጹህ ጨርቅ ፎጣ እናጸደዋለን። ቀጥሎ ፕራይመሪ ቻርጀራችንን እናጸዳለን። እንዳይጫርብን በጣም ጥንቃቄ ማድረግ አለብን። ቀጥሎ ዌስት ቶነራችንን እንደፋለን። እሱን ለማድረግ ክሊኒንግ ብሌዱን እነዚህን ሁለት ብሎኖች እንፈታለን። ክሊኒንግ ብሌዳችንን በጥንቃቄ እናነሳና በንጹህ ጨርቅ በፎጣ እናጸደዋለን። እግረ መንገዳችንን እንዳላለቀ ቼክ እናደርጋለን። እንዲሁም ዌስት ቶነር ታንከር ውስጥ ያለውን ቶነር መድፋት አለብን። ምክንያቱም ካልተደፋ ከዌስቱ ወደ ድረሙ እየፈሰሰ ጥቁር መስመሮች ሊያሳይ ስለሚችል ማለት ነው። አጽድተን ከጨረስን በኋላ ሁሉንም እንደነበሩ እንመልሳለን። ክሊኒንግ ብሌዳችንን እናስራለን። ብሎናችንን እናስራለን። ስናስርም ያው በጥንቃቄ መሆን አለበት። ቦታው ላይ ገጭ ብሎ መቀመጥ አለበት። ብሎኖቹም ተጨንቀው ሳይሆን እንደነበሩ በቀላሉ መግባት መቻላቸውን እርግጠኛ መሆን አለበት። ይህም ቪዲዮ የምንሰራው አብዛኛዎቹን ያው ቴክኒሽያኖች ይጠቀሙበታል፣ ጀማሪ ቴክኒሽያኖች ይጠቀሙበታል ብለን ነው። ቀለም ማስሞላት የምትፈልጉ ሰዎች ካላችሁ ከጎን ባስቀመጥ ነው ባራር ላይ በሚታየው ስልክ ደውሉልን። አዲስ አበባ ውስጥ እስከሆናችሁ ያላችሁበት ቦታ ድረስ መተን እንሞላለን። ሩት ሲስተም ሌሎችም ተመሳሳይ ስራዎች ይሰራል። ኮንታክት ብታረጉንና ብንመካከር ጥሩ ነው። እሺ፣ አጽድተን ከጨረስን በኋላ ፕራይመሪ ቻርጀራችንንም በጥንቃቄ እንደዚህ እናስቀምጣታለን። ኦፒሲያችንንም በነበረበት ቦታ እናስቀምጠዋለን። የድረም ስራችንን ጨረስን ማለት ነው። ይህንን ለብቻው ቆሻሻ እንዳይነካው አድርገን እናስቀምጠዋለን። በዛም ቀለሙን ለመሙላት እንደምታየው በጎን በኩል በጥርሱ በኩል ሲሆን ጥርስ በሌለበት በኩል ያለውን እንፈታለን። አንዳንድ ካርቲሌጆች ላይ የግጣም ይኖራል። ግጣሙን ከፍተን በዛ በኩል መሙላት እንችላለን። አንዳንድ ካርቲሌጆች ላይ ግን ግጣም ስለሌለች እንደዚህ እናነሳታለን ብለው ነው እንፈተን። ከዛን ቀስ ብለን ይህን ማግኔ ብሌድ ሮለር እናነሳለን። ዛን ከጎን እንደምታያት አንድ ጥርስ ነቅዬ አስቀምጫለሁ። በጥንቃቄ እንዳይጫጫር እጃችን ወይ በጨርቅ ማጽዳት ይኖርብናል። እዛን ውስጥ የቀሩትን ቶነሮች መድፋት አለብን። ቶነሩን ሙሉ ለሙሉ ቢቻል በብለወር ማጽዳት አለብን። ያው እኔ ይሄኛው ቶነር ራሴ ስለሞላሁት ከዚህም በፊት ንጹህ ቶነር እንደሆነም ስለማቅ እና ሙሉ ለሙሉ ስላላለቀ አልደፈውት። እሺ፣ ከዛን ቶነራችንን በደንብ ወዘውዝና ንጹህ ኤፎር ላይ
እንደሚመቻቹ አርጋችሁ ወደ ቀለም ቤቱ መሙላት ነው። በኤፎር እንዲዳረስ አርጌ መደዳውን ቀስ ብለን ያው ቶነሩ ለመደፋት ይቸኩላል። በጥንቃቄ እንደዚህ መሙላት አለብን። በዚህ መልኩ ታንከሩ በደንብ እስኪሞላ የነቀናቀን እያሽከረከርን መሙላት አለብን። ቶነር ርካሽ ነው፣ መቆጠብ የለብንም። ቀደም ቆጥበን ቶሎ ቶሎ የሚያልቅ ቢሆን ደንበኛችንም ስለማይደሰት ድጋሚ ላይ ጠራን ይችላል። ስለዚህ ቀለሙ በደንብ እስኪሞላን እናስገባለን። ከዛን ሮለራችንን ጥርሷን ከተን በጥርሱ በኩል እናስቀምጣለን። በእጃችን እንደዚህ ጥብቅ አድርገን ቀለሙ እንዳይደፋብን፣ ምክንያቱም እቺ ሮለር ነች በጣሙንም እዛጋለን ይዘና እቺ ፕላስቲክን ከጎን በኩል እንዘጋታለን። እቺ ፕላስቲክ ስትዘጉ ግማሽ ክባለች። ለካሜራ ስላልተመቸኝ ነው። እሷን አስተውላችሁ መዝጋታችሁን እንዳትረሱ። ካለዛ ወደ ሌላ ቦታ ከዞረች አትገጠምልን። አሁን ብሎናችንን እንመልስ እና እንሰራለን። አስራን ስንጨርስ ቶነሩ በየትም በኩል እንደማይፈስ እርግጠኛ መሆን አለብን። ወዝውዘት ከላይ ያለውን ወዝወዝወዝ ያረግን ቀለው ቶነሩ እንደማያፈስ ቼክ ማድረግ አለብን። ምክንያቱም ካፈሰሰ በኋላ ወደ ፕሪንተራችን ውስጥ ይፈስና ሌላ ችግር ይፈጥርብናል። ካላፈሰሰ ያው ከላይ ያሉትን ማጽዳት ነው። ከዛን ሁለቱን ነገሮች አንድ ላይ እንገጣጥማቸዋለን። እነዚህ ስፕሪንጎች ቀጥ ማለታቸውን እርግጠኛ መሆን አለብን። አንዱ ከተንሻፈፈ በተንሻፈፈው በኩል ወይ ያነጣል ወይ ያጠቁርብናል። እዛ መጀመሪያ ያነሳናትን ፕላስቲክ እንገጥማታለን። በዚህ መልኩ ካርቲሌጃችንን ሪፊል ማድረግ እንችላለን ማለት ነው። በለጠ የምትጠይቁት ነገር ካለ ኮሜንት ላይ ጻፉልን፣ ኮንታክት አድርጉን። እንዲሁም ማስሞላት የምትፈልጉ ካላችሁ ከስር በሚታየው ስልክ ደውሉልን፣ ኢሜይልም አድርጉልን። በለጠ ቲቶሪያል እንድንሰራ ፔጁን ሰብስክራይብ አድርጉ። ላይክ ሼር ማድረጋችሁን እንዳትረሱ። እናመሰግናለን። ቻው።